ተማሪዎች በፊት እንግዲህ ብዙ ስለ ሬሺዮዎች ተነጋግረን ነበር። ሬሺዮ ማለት ውድር መሆንን ውድር እንደሆነ ተነጋግረን ነበር። ግን ነገር ግን ፍራክሽን ወይም ክፍልፋይ እና ሬሺዮ ወይም ውድር ሁለት የተለያየ ሐሳብ መሆናቸውን ጠቅሼ ነበር ያለፈው ቪዲዮ ላይ። አሁን ግን በደንብ ለማስረዳት ፈልጌ ነው። ለምን ትንሽ ያወናብዳል ፍራክሽን ወይም ክፍልፋይ ሬሺዮ ወይም ውድር? ለምን አጻጻፋቸው አንድ አይነት ነው? አያችሁ እዚህ ጋር አንድ ሁለተኛ ብለን ጽፈናል አይደለ? እዚህ ጋር ደግሞ አንድ ሁለተኛ ብለን ጽፈናል። ተመሳሳይ ነገሮች ይመስላሉ አይደለ? አሁን በመጀመሪያ ፍራክሽን የሚለው ሐሳብ ላይ ብዙ የሰራችሁበት ከልጅነታችሁ ጀምሮ ስልትማሩት የነበረ ነገር ስለሆነ እሱን ቶሎ ብዬ ልከልስ። ክፍልፋይ ማለት ክፍል እንደማለት ነው ወይም ቁራሽ እንደማለት ነው። ለምሳሌ እዚህ ጋር አንድ ክብ አለን። ክቡን ለሁለት ገምሰነዋል እና የዳቦ ይሄ እንግዲህ ዳቦ ነው እንበል። የዳቦ አንድ ሁለተኛ ተበልቷል ማለት እንችላለን። ስለዚህ አንድ ሙሉ ዳቦ ቢኖር የዳቦ ግማሽ ወይም አንድ ሁለተኛ ተበልቷል እንላለን። ወይም በእንግሊዘኛ half of the bread has been eaten ማለት እንችላለን። ስለዚህ ይሄ የአንድ ሙሉ ነገር ግማሽ ወይም አንድ ሶስተኛ ወይም ማንኛውም ክፍልፋይ ስለዛ ማውራት ስንፈልግ ስለ ሙሉ ነገር ክፍል ከሙሉ ነገር ላይ አንድ ቁራሽ ክፍል ስንወስድ ነው ፍራክሽን ወይም ክፍልፋይ የምንለው። እና በዚህ መልኩ ይጻፋል። እንግዲህ ይሄንን ከዚህ በፊት ብዙ ጊዜ ያያያችሁ ተጻጻፍ ነው፣ ሂሳባዊ ተጻጻፍ። ሬሺዮስ ደግሞ ምንድን ነው? ወይም ውድር ማለት ነው። ሬሺዮ የነገሮችን አንጻራዊ ልዩነት ነው የሚገልጽልን። ሂሳባዊ ተጻጻፉ እንደዚህ አንድ ሁለተኛ አንድ ሁለት ነጥብ ስንል ቱ ነው ብለናል። ዋን ቱ ቱ ተብሎ ነው የሚነበበው። ዋን ቱ ቱ አሁን እንደዚህ ቢሆን ኖሮ 4 to 6 ብለን እናነበው ነበረ። 1 to 2 ብለን ይሄንን እናነበዋለን። ሬሺዮ ሲጻፍ እንደዚህ ነው። ግን እንደዚህ ልክ ክፍልፋይ መስሎ ሊጻፍ ይችላል። ግን ነገር ግን ከክፍልፋይ የሚያለያየው ነገር ምንድን ነው? የነገሮችን አንጻራዊ ልዩነት ነው የሚገልጽልን። ለምሳሌ አንድ ዳቦ ለሁለት ሰዎች ይበቃል ካልን አንድ ዳቦ ለሁለት ሰዎች ወይም ደግሞ one bread to two people ነው የምንለው። ስለዚህ የሁለት ነገሮችን እዚህ ጋር ዳቦና ሰዎች ወይም bread and people የሁለት ነገሮችን አንጻራዊ ልዩነት ወይም ደግሞ ሁለቱ እንዴት እንደሚዛመዱ ነው የምናሳየው በሬሺዮ። ነገር ግን በሂሳባዊ አጻጻፍ ግን ልክ እንደ ክፍልፋይ እንደዚህ ሊጻፍ ይችላል። ስለዚህ ሂሳባዊ አጻጻፉ ተመሳሳይ ሂሳባዊ አጻጻፋቸው ፍራክሽን እና ሬሺዮ ሂሳባዊ አጻጻፋቸው ተመሳሳይ ቢሆንም ነገር ግን ውስጣቸው የሚገልጹት ሐሳብ የተለያየ ነው። ሬሺዮ ሁለት ነገሮችን ሁለት የተለያየ ነገሮችን ነው የሚያዛምደው። በነገራችን ላይ ሶስትም አራትም ነገሮችን ሊያዛምድ ይችላል፣ ግን የተለያየ ነገሮች ናቸው። ዳቦና ሰዎች፣ አንድ ዳቦ ለሁለት ሰዎች ወይም ደግሞ አንድ እንጀራ ለሶስት ሰዎች እንደዚህ አይነት ሐሳብ ስንገልጽ ሬሺዮ እንለዋለን። ነገር ግን ፍራክሽን ወይም ክፍልፋይ ስንል ግን የምንገልጸው ምንድን ነው? ከአንድ ሙሉ ግማሽ ወይም ደግሞ ከአንድ ሙሉ ነገር ቁራሽ ክፍል ስንል ነው። ስለዚህ ይሄ እንዳያወናብደን እዚህ ጋር ለሁለት ሰው ለአንድ ሰው እዚህ ብዬ ልጻፍ። ይሄ እንግዲህ ሙሉ ዳቦ ነው ማለት ነው፣ ዳቦ። ስለዚህ ይሄን በደንብ እንዲገባን ብዬ ነው። ስለዚህ አሁን ለምሳሌ ወደፊት ሬሺዮ ስለ ሬሺዮ እያወራን ነገር ግን እንደዚህ አይነት በሂሳባዊ አጻጻፍ እንደዚህ ልክ ክፍልፋይ ያስመስለን ልንጽፍ እንችላለን። ስናቃልልም ልክ እንደዚህ በዚህ አጻጻፍ መልኩ ልንጽፈው እንችላለን ሬሺዮን ማለት ነው። ግን ሊያደናግረን አይገባም። ሬሺዮና ክፍልፋይ ወይም ፍራክሽን እና ሬሺዮ የተለያዩ ነገሮች ናቸው። እና ለማጠቃለል ያህል ያው አጠቃቀማቸው ይለያያል፣ ግን አጻጻፋቸው ተመሳሳይ ሊሆን ይችላል። እንደዚህ አድርገን ልንጽፋቸው እንችላለን። ሬሺዮ ግን የተለያየ አጻጻፍ ሊኖረው ይችላል። እንደዚህ በሁለት ነጥብም ሊገለጽ ይችላል፣ ወይም በቃላትም እንደዚህ ሊጻፍ ይችላል ማለት ነው።
እንደገባችሁ ተስፋ አደርጋለሁ።